War really is hell. It makes everything worse and development next to impossible. Conversely, peace is foundational to everything positive. Sadly, in Tigray, Ethiopia, people are suffering due to one of the longest blockades in history. 7 weeks ago, a truce was called, but there are still nowhere near enough supplies getting into the region. Only one convoy of 17 trucks of humanitarian assistance crossed into Tigray last week, carrying food and water and sanitation supplies. Current supplies of food are too little to sustain life. The health system has collapsed. People are starving to death, and it is intentional. Things are so bad that journalists cannot even access the region, removing the world's eyes to what's happening. I ask the Ethiopian and Eritrean governments to end the siege now, get supplies into the region on a regular and sustainable basis, and work for peace. በኢትዮጵያ ባህል ለቅሶ ሲኖር ሁለት አይነት ሰዎች አሉ። አስለቃሽና አጽናኝ። አስለቃሾች ሰውየው ካለው መልክ በላይ ካለው ትህትና በላይ ካለው ስብዕና በላይ እየገነቡ የተሰዋውን የሞተውን ሰው እንድናስታውስና አብዝተን እንድናለቅስ አምረን እንድናዝን ጸጉራችንን እንድነጭ ፊታችንን እንድንቧጭ ያደርጋሉ። ሰው ለቅሶ ቤት ጸጥ ካለ በኋላ አስለቃሽ መጣና ያ የሞተ ሰው ተነስተ የቆመ እስኪመስልን ድረስ ውስጣችን አንቦጫብጮ ያስለቅሳል። ይባል አለ። ሁለተኛው ደግሞ አጽናኝ ነው። አይዞ አፈር ነህና ወደ አፈር ትመለሳለህ። ተራ ነው አንተም ትሞታለህ። አይዞ ለክብር ሸኝተኸዋል አስታማኸዋል። በአንተ ብቻ አልደረሰም። ሁሉም ቤት ሞት ያንቋቋል። በርታ ትውልድ ይቀጥላል የሚል አጽናኝ ነው። አሁን በየፌስቡክ የበዛው አስለቃሽ ነው። እኔና እናንተ ግን አጽናኝ ነን። እኔና እናንተ ሞራል አለን። በሀገር ፍቅር በህዝብ ፍቅር ለመሰዋት ዝግጁ ስለሆን በፍቅር ምክንያት ብንሰዋ መዳረሻችን ጀነት ወይም ገነት ነው። በጥላቻ ምክንያት የሚደረግ መስዋዕትነት ግን በምድር ብቻ ሳይሆን በሰማይም ኪሳራ ነው። እናንተ ወታደሮች ሀገራችሁን ስለምትወዱ አጽናኝ ስለሆናችሁ ድርብ ኃላፊነት ላለባችሁ መከራ ብትቀበሉም መከራችሁ ኢትዮጵያን የሚያሻግር መከራችሁ ትውልድ የሚያሻግር ስለሆነ ጽኑ፣ በርቱ፣ አይዟችሁ የበለጸገች ኢትዮጵያን ይህ የተለየ ትርኢት ባካችሁ በመጣው ሁኔታ በሞራል ያንሳቸዋል። ዝርታ
ሱዳን ነው ወረረችው? ምን አቀለው? ማን ወረረው? እኛ ይተካልልንም እንዴ? ማን ወረረው? ናም እኛ የተባለው ነው። አዛብ ማን ወረረው? አፈው ማን ወረረ አንተ? አጎር ማን ወረረ? ዝምረን እንደ ከብት ተከፈነ ነው መጣ። የተነዳ ከከዘራፍ ያላሽ አንጥረ እንዴ? ታቅራሩ ምን ማን ያስገዳ አንተ? ጮህ ብለህ ተናገር እንጂ ያው ቀበሌ የሚያስተዳድሩት ምን ይሻላል? ይሄ ማንም ብቻ የከተማ ነው። አንተ ግን የሳክ ነው። አንተ እየቀለድክ ነው አይደል? ትቀልዳለህ? አሁን ይመቻላል? ወደ የትግራይ ሰራዊት እጃችሁ ነው። ተው ተው ማን ያለው አቻ ሳይፈልግ። አይ ትረፈም ስማ፣
ተመቸ? እ? እዚህ ሰው አታደ ተመቸር? ዚያ ከምን ያወድነት ያና ዚያ ነው። ስማ እናንተ ሀስ ሰው ብለህ አው ስንት ያፈጠናችሁ እናንተ? 23 እ? 23 ሁላችሁ? አዎ። እ? ወይ ሰስኛ ስለላ። እንዴት አርጋችሁ ነው የሰጣችሁ? እንደዚህ አርገን መሳራ ወደ ላይ አስገን። ሽመሸው ይተመስገን ይባላል። I'm not afraid.